አለንን ገና አሳይሻለሁ። የኔ ፍቅር ወይ የኔ ማር እንዴት እንደሞት ታቃለ የኔን ማን በነገር ግን ከዚህ ነው ሲድ ማህል እንዴት ነው ልትመጣይቻል? አንቺ ነው መረጥኩሽ እኮ የታወቀ ነው። ይገርምሻል የቀረሽኝ አንቺ ብቻ ነበርሽ። ማነሻች ሚጣ ሚጣ አቤት አባይ ጥራይ እንደው ሱሪ ባንገት ሆንሽብኝ ጫማ ካልገዛልኝ ጫማ ካልገዛልኝ ስትይኝ ነው ዛሬ እንደው አብሮ አደገኝ ላገኝ ብዬ ስወጣ መንገድ ላይ ምን የመሰለ ጫማ አገኘሁልሽ መሰለሽ? ወይ የዛን ጊዜ ያሳየውን ጫማ ነው አይደል የገዛልኝ? ወይኔ አባይ እንዴት ነው እንዴት ነው? እስቲ አርጊ ላርገው ታርጊውና ሊሆን እኮ ነው የምልሽ። ይሄ ነው እንጂ ጫማ ማለት ድርቅ ያለ ሌዘር ቆዳ ጫማ ተገዝቶልሽ ማያቅ ተስማም። እስቲ ወደ ኋላ ይጭ ፓላው ቸቸቸ እስቲ ወደ ፊት ፓላው እስቲ ነይ እስቲ ጣትሽ እንደው ነይ ነይ ቆንጆ ነው አልያዘሽ ማልያዘሽ ነው። ይቺ ለጓደኞች ያሳይ፣ ይቺ ለሁሉም ሰው ያሳይ። ባንዲራው እንዳለ ሆኖ ዛፍ ስር አንበሳው ቁጭ ብሎ ኮከቧን እያየ ቢሆን የተሻለ ነው መርጣለሁ። ሁሉንም ስለሚያካትት ሁሉንም ያካተተ አንበሳ በያው አጼዎች ነኝ የሚለውን ያካተተ እንደገና ዛፍ ደግሞ ኦሮሚያ አሁን በአሁኑ ጊዜ ያው የገዳ ስርዓት ኮከቧ ደግሞ የቤተ ብሔረሰቦች አሁን ያሳለፍ ነው የኢህአዴግ ባንዲራ ስለነበረ። እሺ ተስፋልን ተስፋለም አለ። አንተ ግን ትፈልግ ነው እዚህ ክላስ እንመጣለ ለክ ሲደብር ብናም ሰፈር ባንድም ከሌለ ነው እንመጣለ። አይ ነገውላጅ ዘና በእውነት ኢየሩስ ሰላም ነው እንደሽ እንዳትሽ ይሁን ሰላም ናት አለሽ። ተስፉ አንተ ተስፉ እያለ ነው ሳሚ አብ ይበለት። አረ አንተ ጀለሳ አንዴ አረ አብ ይበለት እኮ ኢሊንጂ አቤት ተስፉ ማን ነው አቤት ያለለት? ማን ነው አቤት ያለው? እንዳታለቅስ ዋጡ ዋጣት አልቅስ እና ይኸውልህ ነገር ማን ነው አቤት ያለው? አንተ ነህ ማን ነው አቤት ያለው ለተስፉ? እኔ ሳሙኤል ያልክ መስሎኛል። እኔ ተስፉ እኔ ሳሙኤል ያልክ መስሎኝ ነው እንዴ? አታስተባብል ዝም በል ተስፉ። አንድ ወር እዚህ ክላስ መተዋቅ አንድ ወር ሙሉ አንተን አቤት ስትል የነበረው ማለት ነው። ይህን ድምፅ ቀለ ከየት ምን ይለየዋለሁ? ይህን ድምፅ እታች ኮሪደር ላይ ሆኜ አፌን ስከፍት ይሰማል። ተስፉ እዚህ ክላስ መጥቶ አያውቅም። አንድ ወር ነው አንተን አቤት የምትለው። ወላጅ ዘና ነገ ለማዘር ትነግሪያቸው እና አንድ ላይ ትመጣላችሁ ማለት ነው። ከእነሱ ጋር ወራለሁ አለቀ። ውጣልኝ አልኩ ማግዋን ዋይ አንተ የሚገርም ነገር እኮ ነው በእናት ሰማ አሁን እኮ ሞዶ ፕሮግራም ጀምራ ሪሞት ውስጥ ያው ፍጥነትን መጨመር ነው። ሌላ ፕሮግራም ማየት ከፈለክ ፍጥነትን ጨምር ለመያዝ ሪሞቱን ቀድም ያለው። እኔ ግን ላንተ እንደዚህ ነኝ። እረፍ በእናት እንደዛ እንዳትጀምር። እኔ ግን ላንተ እንደዚህ ነኝ ተዚላል መያዝያ 18 ጫንቆ ያበደርኩ ብር ምንድነው ብድር ምናምን ትለው መለስኩላን። እሱ ምድር ለልደት የሰጠው ስጦታ ምንድነው የሰጠኝ? ለልደት ስጦታ ፖስት ካርድ አንዴ ሰጠኝ። እቃነቱ አይደለም ሐሳቡ ነው። አሁን ጋሽ እንዳልሰጠ ከደረብሱ ፖስት ካርድ አንተ እኔ እንደ አባቴ ጋበዝኩስ ግብዣ ምናምን አንተ ግብዣ ምናምን ትለው ምንም ነገር አይደለም። አንተ ይሁን ነገር እንደ ዲያስፖራ ጎታን ነው መጋብዝ። እኔ ስለ ግብዣ ይወራለሁ ትዝላል። የሆነች ጊዜ የሆነች ከሩቅ ምታምር ከወረዳ ልጅ አይተህ ማናገር ፈርተህ አበረታትቼ ሄድከው እና እናት አለም አሁን እሷ ልጅ እጮኛ ነች አይደል? እኔ ለአንተ እንደዚህ ነኝ ወይ? እጮኛ ነች አይደለች? ስፈልግ ሰራት ሰራት። እስከ መቼ እንደዚህ ያርክ ይኖራል? እስከ መቼ ድረስ ወሰራት? ጭቅጭቅ ነው የሚቀንስ። አንተን ጭቅጭቅ አልከኝ። ማን ይቅርታ፣ እኔ እንደዚህ እንዲፈጠር አስቤ አለ። ይገርም፣ ከዚህ ሪሞት ጋር አብሬ ነው የምሞት። መቼ አታገኝ አሁን ሴት ልጅ ወጣት ሆነሽ ውጥ ውጥ ብትይ አይጠብስም ወንድ ቡዳ ሆኗል። ውጥ ውጥ የምትይው እንደኛ አይነት መላጣዎች ነው ገብተን ላይክ የምናረገው። ውጥ ውጥ ብትይ
አርቲስት ነሽ ታዋቂ ነሽ ብትባይ እንደኛ ለማላጣዎቹ ገብተን ነው ላይክ እናረግልሽ። ፍሪዝ የሚያሞቁት አረ ስራ ላይ ናቸው አባቴ አይሰሙሽም ሁላ። በነገራችን ላይ ሰል በጣም ብዙዎቻችሁ እንደምትናደዱ ገብቶኛል። በነገራችን ላይ የሚለው ቃል እንደሰለቻችሁ ገብቶኛል። ከዛሬ በኋላ በነገራችን ላይ ያልኩ ቪዲዮ አልሰራም። የኢትዮጵያን ህዝብ ይቅርታ ለመጠየቅ ሰይፉ ላይ እንቀርባለን። ኦኬ ኦኬ፣ አቴንሽን አቴንሽን ሴቶች። ኦኬ ስማችሁ ሃና፣ ሊና፣ ቲና፣ ሊሊ፣ ሜሊ፣ ሚሚ፣ ሰብሊ፣ ሜሪ እንዲሁም የመሳሰሉ የዘመኑ ስም ያላችሁ ሴቶች። ኦኬ የኔ እናት፣ እዚህ ጋር በእከክ ብዛት ተሰላሽቶ የወደቀው ጥፍርሽ እኔ ጋር ነው ያለው። የኔ እናት በእከክ ብዛት እከክ ብዛት እንደሆነ ዶክተር መሆን አይጠበቅብኝም። ይኸው ተበልቷል እኮ ተሸርፏል። በአንድ ሳይድ እንዲህ ነው እንዴ የምታኪው እናት? ለማንኛውም ይህንን ጥፍር የተሰራሽበትን ቦታ ሪሲት ይዘሽ በመምጣት እኔ ጋር የኔ እናት ይህንንም እሰጥሻለሁ። በዛውም ለእከክሽ ደግሞ ላቪያጆ አስገባሻለሁ የኔ እናት። ቴንክ ዩ። ጥሩ ሰው ነኝ በእውነት። ችግር የለም። ልትነግረኝ የምትፈልገው ነገር አለ እንዴ? ማ እኔ? አዎ። ምን? ከኔ ምንም እንደማትደብቅ እኮ አውቃለሁ። ከአንቺማ ምን የምደብቀው ነገር አለ ብለሽ? አዎ። ሰየኔ፣ እስቲ እስከዛሬ ያደረከውን በሙሉ ንገረኝ። በመክር ነው ሌላ ምን አደርጋለሁ ብለህ ነው? እኔማ የማደርገውን ነገር በሙሉ ብነግርሽ ሻንጤና ስዜሽ ታባርኛለሽ ብዬ ነበር። ለካ አረ በፍጹም። እኔ በአንተ እንዴት እጨክናለሁ ብለህ ነው? በጣም ይገርማል። ይኸውልሽ እስከዛሬ ልነግርሽ የፈራሁት ነገር እስካሁን ድረስ አምስት ሴቶች አርግዘውብኝ ሁሉንም ክጃቸዋለሁ። ሁለቱ እንደውም አስወርደውታል ብታይ። ሶስቱ ነው ወልደው እያሳደጉ ያሉ። አሀ ሌላስ? ሌላው ደግሞ ባለፈው ሁሌ ከምናጨስበት ፖሊስ አፍ ሶስቱን አምስት ቀን ታስረን ነበር። አሀ ሌላስ? የዛን እንደውም ትዝ ካለሽ አምስት ቀን ለስልጠና ከከተማ ወጥተናል ብዬሽ ነበር። አሁንስ ታዲያ አልተዋችሁትም እንዴ? አሁንማ ጭራሽ ተደራጅተን በአዲስ መልክ ጋንጃ ቤት ከፍተናል። በጣም የሚገርም ነገር ነው እኮ የምሰማው። በጣም እንጂ። አንተስ ታዲያ ቤት ውስጥ ሌላ ምን ታደርጋለህ? ቤት ውስጥማ መሸት ሸት ሲል ከአባዬ ኪስ ብር ወስዳለሁ፣ ወጥቼ ጓደኞቼ እንጋብዛለሁ፣ ጥንብዝ ብለን ጠጥተን ሰክረን ነው የምንመጣው። እንዴ አንተ በጊዜ አይደል እንዴ ቤት የምትገባው? አዎ እሱማ፣ ግን ሁሌ እናንተ ስትተኙ በመስኮት ነው የምወጣው እኮ። በዛው ማጅራት እንመታለን ማታ ማታ። በቃ አሁን የነገርከኝን ነገር በሙሉ ማስተካከል አለብህ። አንተ ጥሩ ልጅ አልነበርክ እንዴ? አዎ እሱማ ነበር ባይሰበር። አዎ በቃ ቤት ስመጣ ከእናት ጋር በደንብ እናወራለን። አትጠገብ ደውላ ነበር በልልኝ። እሺ እሺ። ሰላም ሰላም በልልኝ። At this moment that he knew he fucked up. እንዴ ረባሾች ወደፊት ወጣ ወጣ በል ቶሎ በል ዘርጋ ኧረ ጉድ ዘርጋ ታፈታለች አለ እንዲያም ካል ታዲያ ላይ የምመጣክ ዘርጋ ተራ ዘርጋ ኩል ምን አባቱ ይፈረቃል ዘርጋ ይከዚ ምን ይመስላል እሺ አጂ ትልቁ ዳቦ ሊጦ ነህ አንተ። ምን አድርገህ ነው አንተ? የመጀመሪያ ክስ ስለሆነ ሂድ፣ እዛ ጋር ተንበርከክ እና ምንም አይወጣልህም። ቆንጆ ነህ ግን ኑሮዬም እያለቀሰ እስከሆነ ድረስ እኔም ማቀስ የለብኝም፣ መሳቅ አለብኝ። እየደረሰ ነው። ለማንኛውም ወድሃለሁ ልበልህ ወይስ አፈቅርሃለሁ? መጀመሪያ ያፈቀሩ እናስቀርሳቸው፣ ፀሐይና ሰዓዳን እና ከዛ በኋላ እኔ ደግሞ
የወንዶች ታክስ ለብቻችን ቁጭ ብለን ምናምን ነገር ሴት ልትሳፈር ስትመጣ እንዲናይና እንቋጥራለን። ወይኔ ጋር ተቀመጥ ይችላል እንዳይለኛ ጀንጃይ። ከዛ መጣ ደግ ትላለች እኛ ጋር ሙሉ መንገዱን ፎቅስ እንቆጥር እንመጣለን። ከተማውን አይተነው ማናቅ ዛሬ ገና የገባን ነው ምን መስል ምንም ሳናወራ ከቀሳ ተወርዳለች ሰፈር ሄደን የሆነች ቺካጎን የተቀምጣ ብታይ ገገማ ነገር ናት እንላለን። መጀመሪያ መች አናገርክ? ይህ ጓደኛዬ ጎዳና የተኛ ነበረ፣ ለእሱም የስራ እድል ፈጠርኩኝ እና አሁን መኪናዋን የሚነዳ በአባቴ የተወለደ ወንድም ነው፣ ርድዋን የሚባል ወፈር ያለ ወንድም አለ። እሱ ነው ይችን መኪና ለእሱ ነው የሰጠውኝ። ሊስትሮ ስራ ነበረ። ይኸውላችሁ እኔ ብዙ መከራ አይቼ ነው ይችን መኪና የገዛው። እና ወጣቶች፣ ለእናንተ የምናገረው ነገር ቢኖር አንድና አንድ ነው፣ ለዚህ ልጅ ጎዳና የተኛ ነበረ። ሳሚ በኢየሱስ ሳሚ፣ አይኔ እንዳላጠፋልህ ተነስ ተነስ። እናስተው ውጪ የሆነ ድምፅ ሰምቻለሁ፣ የሆነ ድምፅ ሰምቻለሁ። ውሾቹም ሲጮው ነበረ። ሌባ ገብቷል። አባት ምን አገባው? እሱ ተኝቷል። አንተ ወንድ አይደለ እንደ አንተ ምን እኔ እኮ ሰት ስለሆንኩ ነው። እኔ ልጃለሁ እዚህ ጋር ፈዋፋሽ ተነስ ነው ውጪ ሄዱት አንተ ትሽ መስዋዕትነት ለአንተ ቀለኛ ሄዱት በአባትሽ እንድስር ነውጣ ማውጣ አይርቁ ማውጣ። እሺ በቃ ማየድ እኔ ወንድ ባለ ወደ እማዬ ጎረቤታችን እንደምትቆጣት ስጋ እየሳበች እኮ ነው። ሌላ ነገር የለውም እኮ ልጅ ላይ ከስከሽ ወዴ ነው የምመጣው? አሁን ነገር ያልተኛ ነው እንዴ? ቤቱን ተረግ ተረግ አርጎ እንደቆም አንድ ፍሬንዳችንን ለምንድን ነው ማታገባው አልኩትኝ። ቤት ሳልሰራማ ትዳር አይታሰብም አለኝ። ብራዘር፣ ቤትን ቤት የሚያስብለው ብሎኬትና ሲሚንቶ ሳይሆን አንድ አስተዋይ ሴት ናት አልኩትኝ። ዳጊ ትክክል ነኮ፣ ግን ያቺ አስተዋይ ሴት ብሎኬትና ሲሚንቶን ካላየች አትመጣም አለኝ። እውነትህን ነው፣ ውጣ ከዚህ። እከሌን እከሌን አገዱት፣ ምድር አካፈሉት። ፍቅር ነው ፍቅር ነው በባለ ቦምብ ትጥላለህ። አትማ ቤባሬ ቤባሬ፣ ጉድ መጣብን ዛሬ። ልክልክ ልክልክ ነግሬ ተመጣ ባገሬ፣ በዛ ቤት ገረዶ ገረዶ ሸገር ላይ ተወልዶ። አላማው በደቦ ካልገባው ከአገር ቤት አስወጣው ላስወጣው አስወጣው ላስወጣው አስወጣው አስወጣው አስወጣው። ውት ቤባሌት ቤባሌት ወይብነህ ሿሿ ተሰራነ ኮሮናም አልከው ዲያብሎስ መጋኛ መሸጥ አናቆምም የአፍ መሸፈኛ። ውት እርቃነ ወሬኛ ወሬኛ እኛ ለአንታንተኛ ያርግብህ የያዝህ መጋኛ ከሆንክ ዘረኛ ምቀኛ ሸረኛ ወሬኛ አናስገባመኛ በመስቀል መስቀል አደባባይ ላገኝህ ደመራ ጊዜ ያለው ለገዳይ አስገዳይ ብቻኛ። እኔ ማልወደው ዘር ጎመን ዘር ምናምን የምትሉ ሰዎች በጤና ነው? እኔ ምን ዘር እንደሆንኩኝ ተቀላችሁ? ብራዘር ሚቀር መስሎ ነው። አሁን ነው የሚቀልጠው። ይሄ ነው
ግንባርን ችግር የለም ያለች ግቤ በጀል ግቤ በጀል አሁን እኮ ነው መሰማመነው አለም መጣሽ እንዴ ምነካሽ እኝናት ያለውን ኩትን ጠይቂኝ ራሴን አልቻልኩም ያስለኛል በይ ቁርጥማቱስ በይ ጓሬም አለ በቃ አንድ ላይ ነሱብኝ ይኸውልሽ አሁን ምን ታደርጊያለሽ መሰለሽ ምን ላድርግበት ፌጦ ባዶን በባዶ ሆድሽ መብላት ወይም ፌጦን ወቅጥ አርገሽ በውሃ በጠረሽ መጠጣት ይኸው ንቅል አርጎ ነው መሰለሽ ንቅል አርጎ ፌጦ ልውሰድ አዎ በአንድ ነው ሰላምሽ የምታገኝ አዎ እሺ በቃ እኔ ማጥሚት ምናምን አፍልቼ አምጣልሻለሁ በቃ እግዚአብሔር ይማርሽ አሜን አሜን ሰውነቴ ሁሉን ያስጠላኝ አልኩሽ እኮ እማ ለምን ሻትኝ ማኪን ቤት ለና ሄድም የምን ሀኪም ቤት ነው የምትወስጃል ዝም ብላችሁ እኮ ነው ከመርፌ ማዘዞች እኮ ምንም ሌላ እኮ የሚሉሽ ነገር የለም ይኸውልሽ እኔ ሲያመኝ መድኃኒቴ የምን መሰለሽ ዳማከሴ ዳማከሴ ያለ ሽትሽት አረግና በቡና ጠጣለሁ ሲለኝ አፍንጫ ውስጥ ተከታታለሁ ያው ከእግሬ ጥፍር አንስቶ ነው ንቅል አድርጎ የሚያንሳልኝ በሽቶ እጠጣለሁ ይኸውልሽ ምን ታደርጊያለሽ መሰለሽ ማር ጅንጅብል ነጭ ሽንኩርት አድርገሽ አንድ ላይ ዝም ብለሽ መዋጥ ድራሽ አባቱን እንመታለን አንቺ ደግሞ ዝም ብለሽ ቁጭ አትበይ የሆነ ነገር ስሪላት የሚበላ ነገር አሁን በጣም እያለችኝ እኮ ምን ላደርግ እኔ እኮ ወደኩማ ወደኩ ነው ማንዞር ብሎ ያኛ ስትሮ ልጅ እኮ እንዘርም እንዴ አማን አለ እንዴ አማን አሁን ወጣ የለ አቡሻ እንዴት ነህ ምን ነው ማዘ ትንሽ እኮ አመመኝ ምን የሚጠጡ እንደሚያሽሉት ያውቃሉ እንትን ያበሻረቂ ባዶ ሆዶ ጠጡበት እሺ ወይኩት ያበሻረቂ አለስ ካሪውር ወደን ካመለ ያዘው ካመለ ነው